የኢትዮጵያ ህዝብ ሆይ ከዚህ በላይ ምን ማድረግ ይቻላል? ጥያቄው የሥራ ጥያቄ አይደለም። በኔ በኩል ዛሬ የኤርትራውንም ወንበዲ አንበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት ዝግጁ ነኝ። ብልጭ ድርግም ሲል ይቆይ እንጂ ይህ ሴራ ከተነሰሰ ረጅም እድሜ ያለው ነው። ኢትዮጵያ የምትባለዋን ሀገርና ኢትዮጵያዊ የሆነውን ሰው በታትኖና አውድሞ ትግራይ ትግሪኝ የተባለ መንግስት ለማቋቋም ወስነዋል። ብታምኑም ባታምኑም ማንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው። ወያኔው በትግርኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙ የኢትዮጵያ ጥንታዊ ስልጣኔ የረጅም ጊዜ ሉዓላዊነት ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም። የትግራይ ትግርኝ ታሪክ ነው። ኤርትራን ተባብረን ነፃ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው። ትግራይን ነፃ አውጥተናል የአማራን ገዢ መደብ እንደመሳለን ነው የሚለው የሚያደርገውም ይሄንኑ ነው። ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል የበዘበዘበትና ስልጣን ያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለ ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነፃ እናወጣለን የትግል አጋርህ ነን ነው የሚለው። ይሄ እውነት ነው? ኦሮሞን ወያኔ ከማን እንዴት ነው ነፃ የሚያወጣው? የተፈጠረ አጋጣሚ ሆኖ የሰሜኑ የባህር በራችን የባዕዳን ወራሪዎች ሲበረቱ መግቢያቸው ሲሸነፉም መውጫቸው በመሆኑ ኦሮሞ፣ አማራው፣ ጉራጌው፣ ወላይታ፣ ከፋ፣ ሀዲያ፣ ከምባታ፣ አፋር፣ ኮንሶ ወዘተ መላ የኢትዮጵያ ህዝብ በየጊዜው እየሄደ ነፃ ያወጣቸው ነበር እንጂ እነሱ ተመልሰው ነፃ ሊያወጡ እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነፃ እናወጣለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባጅ ደርግ ነፃ እናወጣለን ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርጋለን ይላሉ። በሀገሪቱ ታሪካዊ ጠላቶች በነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና ባንድነት ኃይሎች መካከል ዛሬ የሚካሄደው ትግልና የትናንትናውም የአባቶቻችን ትግል ይቅር ለቤቴ ይቅር ለእግዚአብሔር ብሎ የሚያስታርቅ ሽማግሌ ያጣ የባልና የሚስት ጸብ ነው? ለመሆኑ የወያኔ ዓላማ በታኝ የፖለቲካ ስልት ማንነቱና ተግባሩ ያልገባን ኢትዮጵያን እንኖር ይሆን? ስለዚህም በየክልላችን በየቀያችንና በየቤታችን መጥቶ ያደባባዩን በጀሮ እንዲነግረንና ተግባሩ ምን እንደሆነ ለማየት ተራችንን እንጠብቅ ይሆን? አፋጣኝ ተግባራዊ ፍርድና መልስ ከኢትዮጵያ ህዝብ እጠይቃለሁ። እርስ በርስ በህዝብ መካከል የሚካሄድ የትጥቅ ትግል ውጅንብርና የስነንቦና ወረራ ከባዕዳን ወረራ የበለጠ ውስብስብና አስቸጋሪ ነው። ዛሬ የገጠመን ይሄ ነው። የሚያሳዝነው የሚያንገበግበውና የወቅቱ አጀንዳ ይህንን አኩሪና አመርቂ የድል ሂደት ሳንደመድመው የትግራይ ህዝብ አረብ ወይም ተገንጣይ ሊሆን አይችልም ከነዚህም ጋራ አይተባበርም
منم من مساس بعشوه نجر يلم إيه تبعلا بشابيع مرينتنا الدرجنت بإسحاقكو نا بإسحاق تلانت ويعني بشر جزية وسط مكافكفونا يشابيع كمكابر منصراتنا زاري بولتك نجت يمكنتلنا يمسكنتل باتك على إثيوبيان يمبتن زمتشا مسافاتونا ዋናው ችግራችን ኢትዮጵያውያን ሁሉ በርግጥ የሀገራችንን አንድነትና ሰላም በጽኑ እንፈልጋለን። ሰላም ተገኝቶ ሀገራችንን ለመገንባት ከፍተኛ ጉጉትና ምኞት አለን። ይሄ አጥያቂ አይደለም። ግን ይሄንን ይቅርታ ይደረግልኝና ይሄንን ሰላም እንዴት እንደምናገኝ አብዛኞቻችን አናውቅም። ሀገራችንን የምንወድና በጎ የምንመኝላትና የምንጠቀምባት ሁላችንም እኩል ችግሯን አንካፈልም ለመስዋዕትነትም አንቀርብም። የኢትዮጵያ ህዝብ ሆይ የኔ ታማኝነት ለኢትዮጵያ ህገ መንግስት ለሪፐብሊኩ ከሁሉም በላይ ለኢትዮጵያ ህዝብ ነው። ከዚህ ወጪ በማንንም በምንም ተጽኖ የምሰራ ሰው አይደለሁም። ደነታችን በተመለከተ በዘይት አብታቸው ዛሬ የሚመጻደቁና የሚመኩ እንደ ኢራክና እንደ ሊቢያ ካሉት አገሮች የተካከለ ወይም የተሻለ በዚሁ ችግርና ሁኔታ ውስጥ በኢንዱስትሪ በተለይም በሚሊተሪ ቴክኖሎጂ ኢትዮጵያን በግሯ ለማቆም ያለን ፕሮጀክትና ውጥን በጥቂቶቹ የሥራይታችን አባሎችና ሰላማዊ ጉኖችም ይታወቃል። ብዙ እቅድ ነበረን ለማድረግም እንደሚቻለን አምናለሁ። አሁን በተለይ የተያዘው ርብርብ እነኚህን ሁሉ ለመቅጨት እና ለማውደም ነው። መራመድ አልተቻለም። የኢትዮጵያ ህዝብና የአንድነት ኃይሎች በዚህ ትውልድ ዘመን ኢትዮጵያን ለጣቶቹ አሳልፈው እንደማይሰጧት ተስፋ አድርጋለሁ። ስላዳመጣችሁኝ አመሰግናለሁ። የኢትዮጵያ ህዝብ ሆይ ከዚህ በላይ ምን ማድረግ ይቻላል? ጥያቄው የሥራ ጥያቄ አይደለም። በእኔ በኩል ዛሬ የኤርትራውንም ወንበዴ አንበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬ ለመስጠት ዝግጁ ነኝ። ብልጭ ድርግም ሲል ይቆይ እንጂ ግህ ሲራ ከተነሰሰ ረጅም እድሜ ያለው ነው። ኢትዮጵያ የምትባለውን ሀገርና ኢትዮጵያዊ የሆነውን ሰው በታጥኖና አውድሞ ትግራይ ትግሪኝ የተባለ መንግስት ለማቋቋም ወስነዋል። በታምኑም ባታምኑም ማንንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው። ወያኔው በትግኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙ የኢትዮጵያ ጥንታዊ ስልጣኔ የረጅም ጊዜ ለዓላዊነት ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም። የትግራይ ትግሪኝ ታሪክ ነው። ኤርትራን ተባብረን ነጻ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው። ትግራይን ነጻ አውጥተናል የአማራን ገዢ መደብ እንደመሳለን ነው የሚለው የሚያደርገውም ይሄንኑ ነው። ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል የበዘበዘበትና ስልጣን ያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለ ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነጻ እናወጣለን የትግል አጋርህ ነን ነው የሚለው። ይሄ እውነት ነው
أرمون ويعني كمان اندتنا نسعي مياتاو يتفترو أقات آميهونو يسمينو يباهر براتشن يباعدان وراريوش سيبارتو مقبياتشو سيشنفو موتعاتشو بمهونو أرمو أمارو غراجيو ولايتا كفا هاديا كمباتا عفار كونسو وزتا ملا يتوب يهز بيجيزيو إيهد نسع ياوت أتشو نبرنجي النسو تملسو النسع لياوتو انديو بامارينيا قوانقوا پروغرامات شو عماران كزيهنيا وبيهرسو نسع النوات أهلن لمالت سلطة شكرو ويمزل شكرات شو كجو قوانيونا بزباش درق نسع النوات أهلن لجوتشو اندازمتونا لمنغست اندات قبر نادرگ حالا نیلام. باعثی تو تاریکایی تلاطوش، به نسو به میردونا به میمروز ارا اندنت هایلوش، نا باندنت هایلوش مکاکل زاری یمیکیاد و تقل نا. یتن انت نام یا باتو چاچن تقل، یکر لبته، یکر لگزابیر بلو، یمیاس تارک شماگیله یاتا. يبالنا يمست سابنو لمهونو يوياني علاما بطاني پوليتيكا سلت ماننوتونا تقبارو يالقبان اتوبيان ننوري هون سلازيهم بيكللاتشن بيكعاتشننا بيبتاتشن متو يادبابايون بجرو اندي نگرننا تقبارو منن دهونا لمايت تراتشنن نتابيكي هون عفاتانی تقبارهای فردنا ملس که تو پیاه حزب بتایی کالو. ارس برس به حزب مکاکل یمیکی هر یه تک تقل و جنبرنا یه سنن بنا وررا که بعد آن وررا یه بلت او سبسب نا اسچگاری نو. زاری گت منی هنو. یه میاس از نو یه میانگ بگو نا یک تو اجندا یهنن آخری نا آمرکی یه دل هیدت سانیده مدمو. یت گای حزب عرب ویم تگنتای لیهان عیشلم کن نزیم گارا عیتاب برم منم میساس بعچو نگر یللم ایت باله بشابیا مرینت نه ادراجنت به اسپا کو نه به اسپا تلانت و یعنی بچر گزی است مکف کفونو يشابيا كمكابر منصراراتنا زاري بولوتوكن الجيت يمكنتلنا يمسكنتل باتك على إثيوبيان يمبتن زمجة مسفافاتونا وانناو چكراتشن إثيوبياويان هلو برغت يهاجراتشنن عندنتنا سلام بسنو انفلقال سلام تغينتو هاجراتشنن لمغنبات كفتن ياغوغوتنا منيوت علل إهي آتياك عدل جن ይህንን ይቅርታ ይደረግልኝና ይህንን ሰላም እንዴት እንደምናገኝ አብዛኞቻችን አናውቅም ሀገራችንን የምንወድና በጎ የምንመኝላትና የምንጠቀምባት ሁላችንም እኩል ችግሯን አንካፈልም ለመስዋዕትነትም አንቀርብም የኢትዮጵያ ህዝብ ሆይ የኔ ታማኝነት ለኢትዮጵያ ህገ መንግስት ለሪፐብሊኩ ከሁሉም በላይ ለኢትዮጵያ ህዝብ ነው ከዚህ ውጪ በማንም በምንም ተጽኖ የምሰራ ሰው አይደለሁም ደነታችን በተመለከተ በዘይት አብታቸው ዛሬ የሚመጻደቁና የሚመኩ እንደ ኢራክና እንደ ሊቢያ ካሉት አገሮች የተካከለ ወይም የተሻለ በዚሁ ችግርና ሁኔታ ውስጥ በኢንዱስትሪ በተለይም በሚሊተሪ ቴክኖሎጂ ኢትዮጵያን በግሩ አለማቆም ያለን ፕሮጀክትና ውጥን በጥቂቶቹ የሥራይታችን አባሎችና ሰላማዊ ጉኖችም ይታወቃል ብዙ እቅድ ነበረን ለማድረግም እንደሚቻለን አምናለሁ አሁን በተለይ የተያዘው ርብርብ እነኚህን ሁሉ ለመቅጨት
ናለማው ደም ነው መራመድ አልተቻለ የኢትዮጵያ ህዝብና ያንድነት ኃይሎች በዚህ ትውልድ ዘመን ኢትዮጵያን ለጣራቶቹ አሳልፈው እንደማይሰጧት ተስፋ አድርጋለሁ ስላዳመጣችሁኝ አመሰግናለሁ የኢትዮጵያ ህዝብ ሆይ ከዚህ በላይ ምን ማድረግ ይቻላል ጥያቄው የሥራ ጥያቄ አይደለም በኔ በኩል ዛሬ የኤርትራውንም ወንበዴ አንበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት ዝግጁ ነኝ ብልጭ ድርግም ሲል ይቆይ እንጂ ይህ ሴራ ከተነሰሰ ረጅም እድሜ ያለው ነው ኢትዮጵያ የምትባለዋን ሀገርና ኢትዮጵያዊ የሆነውን ሰው በታትኖና አውድሞ ትግራይ ትግሪኝ የተባለ መንግስት ለማቋቋም ወስነዋል ብታምኑም ባታምኑም ማንንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው ወያኔው በትግኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙም የኢትዮጵያ ጥንታዊ ስልጣኔ የረጅም ጊዜ ሉዓላዊነት ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም የትግራይ ትግሪኝ ታሪክ ነው ኤርትራን ተባብረን ነፃ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው ትግራይን ነፃ አውጥተናል የአማራን ገዢ መደብ እንደመሳለን ነው የሚለው የሚያደርገውም ይሄንኑ ነው ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል የበዘበዘበትና ስልጣን ያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለ ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነፃ እናወጣለን። የትግል አጋርህ ነን ነው የሚለው። ይሄ እውነት ነው። ኦሮሞን ወያኔ ከማን እንዴት ነው ነፃ የሚያወጣው? የተፈጠረ አጋጣሚ ሆኖ የሰሜኑ የባህር በራችን የባዕዳን ወራሪዎች ሲበረቱ መግቢያቸው ሲሸነፉ መውጫቸው በመሆኑ ኦሮሞው አማራው ጉራጌው ወላይታ ከፋ ሀዲያ ከምባታ አፋር ኮንሶ ወዘተ መላ የኢትዮጵያ ህዝብ በየጊዜው እየሄደ ነፃ ያወጣቸው ነበር እንጂ እነሱ ተመልሰው ነፃ ሊያወጡ እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነፃ እናወጣለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባጅ ደርግ ነፃ እናወጣለን ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርጋለን ይላሉ በሀገሪቱ ታሪካዊ ጥላቶች በነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና ባንድነት ኃይሎች መካከል ዛሬ የሚካሄደው ትግልና የትናንትናውም ያባቶቻችን ትግል ይቅር ለቤቴ ይቅር ለእግዚአብሔር ብሎ የሚያስታርቅ ሽማግሌ ያጣ የባልና የሚስት ጸብ ነው ለመሆኑ የወያኔ ዓላማ በታኝ የፖለቲካ ስልት ማንነቱና ተግባሩ ያልገባን ኢትዮጵያን እንኖር ይሆን ስለዚህም በየክልላችን በየቀያችንና በየቤታችን መጥቶ ያደባባዩን በጀሮ እንዲነግረንና ተግባሩ ምን እንደሆነ ለማየት ተራችንን እንጠብቅ ይሆን አፋጣኝ ተግባራዊ ፍርድና መልስ ከኢትዮጵያ ህዝብ እጠይቃለሁ እርስ በርስ በህዝብ መካከል የሚካሄድ የትጥቅ ትግል ውጅንብርና የስነንቦና ወረራ ከባዕዳን ወረራ የበለጠ ውስብስብና አስቸጋሪ ነው
ዛሬ የገጠመን ይሄ ነው የሚያሳዝነው የሚያንገበግበውና የወቅቱ አጀንዳ ይህንን አኩሪና አመርቂ የድል ሂደት ሳንደመድመው የትግራይ ህዝብ አረብ ወይም ተገንጣይ ሊሆን አይችልም ከነዚህም ጋራ አይተባበርም ምንም የሚያሳስባችሁ ነገር የለም እየተባለ በሻቢያ መሪነትና አደራጅነት በኢሰፓኮ እና በኢሰፓ ጥላነት ወያኔ ባጭር ጊዜ ውስጥ መቀፍቀፉ ነው የሻቢያ ከመቃብር ማንሰራራትና ዛሬ በሁለቱ ቁንጅት የመገንጠልና የማስገንጠል በአጠቃላይ ኢትዮጵያን የመበተን ዘመቻ መስፋፋቱ ነው ዋናው ችግራችን ኢትዮጵያውያን ሁሉ በርግጥ የሀገራችንን አንድነትና ሰላም በጽኑ እንፈልጋለን ሰላም ተገኝቶ ሀገራችንን ለመገንባት ከፍተኛ ጉጉትና ምኞት አለን ይሄ አጠያቂ አይደለም ግን ይህንን ይቅርታ ይደረግልኝና ይህንን ሰላም እንዴት እንደምናገኝ አብዛኞቻችን አናውቅም ሀገራችንን የምንወድና በጎ የምንመኝላትና የምንጠቀምባት ሁላችንም እኩል ችግሯን አንካፈልም ለመስዋዕትነትም አንቀርብም የኢትዮጵያ ህዝብ ሆይ የኔ ታማኝነት ለኢትዮጵያ ህገ መንግስት ለሪፐብሊኩ ከሁሉም በላይ ለኢትዮጵያ ህዝብ ነው ከዚህ ውጪ በማንም በምንም ተጽኖ የምሰራ ሰው አይደለሁም ደህንነታችን በተመለከተ በዘይት ሀብታቸው ዛሬ የሚመጻደቁና የሚመኩ እንደ ኢራክና እንደ ሊቢያ ካሉት አገሮች የተካከለ ወይም የተሻለ በዚሁ ችግርና ሁኔታ ውስጥ በኢንዱስትሪ በተለይም በሚሊተሪ ቴክኖሎጂ ኢትዮጵያን በግሯ ለማቆም ያለን ፕሮጀክትና ውጥን በጥቂቶቹ የሥራይታችን አባሎችና ሰላማዊ ጉኖችም ይታወቃል ብዙ ብዙ እቅድ ነበረን ለማድረግም እንደሚቻለን አምናለሁ አሁን በተለይ የተያዘው ርብርብ እነኚህን ሁሉ ለመቅጨት እና ለማውደም ነው መራመድ አልተቻለም የኢትዮጵያ ህዝብና የአንድነት ኃይሎች በዚህ ትውልድ ዘመን ኢትዮጵያን ለጣራቶቹ አሳልፈው እንደማይሰጧት ተስፋ አድርጋለሁ ስላዳመጣችሁኝ አመሰግናለሁ የኢትዮጵያ ህዝብ ሆይ ከዚህ በላይ ምን ማድረግ ይቻላል ጥያቄው የሥራ ጥያቄ አይደለም በኔ በኩል ዛሬ የኤርትራውንም ወንበዴ አንበል ሆነ የትግሬውን ወይም ሌላውን በኢትዮጵያ አንድነት እስከታመነ ድረስ ወንበሬን ለመስጠት ዝግጁ ነኝ ብልጭ ድርግም ሲል ይቆይ እንጂ ግህ ሲራ ከተነሰሰ ረጅም እድሜ ያለው ነው ኢትዮጵያ የምትባለዋን ሀገርና ኢትዮጵያዊ የሆነውን ሰው በታጥኖና አውድሞ ትግራይ ትግሪኝ የተባለ መንግስት ለማቋቋም ወስነዋል በታምኑም ባታምኑም ማንም መጠርጠር የሌለበት ወያኔን የፈጠረው ወይም የወለደው ብቻ ሳይሆን የሚመራው የኤርትራው ተገንጣይ ነው ወያኔው በትግርኛ ቋንቋ ፕሮግራሙና በፖለቲካ ፕሮግራሙ የኢትዮጵያ ጥንታዊ ስልጣኔ የረጅም ጊዜ ለዓላዊነት ያላሰለሰ የኢትዮጵያ መንግስትና የኢትዮጵያ ታሪክ ብሎ ነገር የለም የትግራይ ትግርኛ ታሪክ ነው ኤርትራን ተባብረን ነጻ ለማውጣት የሚቀረን ጊዜ በጣት የሚቆጠር ነው ትግራይን ነጻ አውጥተናል የአማራን ገዢ መደብ እንደመሳለን ነው የሚለው የሚያደርገውም ይሄንኑ ነው ለመሆኑ በትግራይ ምድር አንድ የአማራ ወይም የኦሮሞ ብሔረሰብ አባል
የበዘበዘበትና ስልጣን ያዘበት ሁኔታ ቀርቶ አንዲት ቡና ቤት ወይም አንዲት ሄክታር የእርሻ መሬት አለ ወይ? በኦሮሞ ቋንቋ ፕሮግራሙ እንደ ትግሬው ሁሉ ኦሮሞም በአማራው ገዢ መደብ የተበዘበዘና የተጨቆነ ስለሆነ ነፃ እናወጣለን የትግል አጋርህነን ነው የሚለው ይሄ እውነት ነው ኦሮሞን ወያኔ ከማን እንዴት ነው ነፃ የሚያወጣው የተፈጠረ አጋጣሚ ሆኖ የሰሜኑ የባህር በራችን የባዕዳን ወራሪዎች ሲበረቱ መግቢያቸው ሲሸነፉም መውጫቸው በመሆኑ ኦሮሞው አማራው ጉራጌው ወላይታ ከፋ ሀዲያ ከምባታ አፋር ኮንሶ ወዘተ መላ ኢትዮጵያ ህዝብ በየጊዜው እየሄደ ነፃ ያወጣቸው ነበር እንጂ እነሱ ተመልሰው ነፃ ሊያወጡ እንዲሁ በአማርኛ ቋንቋ ፕሮግራማቸው አማራን ከዚህኛው ብሔረሰብ ነፃ እናወጣለን ለማለት ስለተቸገሩ ወይም ስለቸገራቸው ከጨቋኙና በዝባጅ ደርግ ነፃ እናወጣለን ልጆችህ እንዳይዘምቱና ለመንግስት እንዳትገብር እናደርጋለን ይላሉ። በሀገሪቱ ታሪካዊ ጥላቶች በነሱ በሚረዱና በሚመሩ ጸረ አንድነት ኃይሎች እና ባንድነት ኃይሎች መካከለ ዛሬ የሚካሄደው ትግልና የትናንትናውም ያባቶቻችን ትግል ይቅር ለቤቴ ይቅር ለእግዚአብሔር ብሎ የሚያስታርቅ ሽማግሌ ያጣ የባልና የሚስት ጸብ ነው ለመሆኑ የወያኔ ዓላማ በታኝ የፖለቲካ ስልት ማንነቱና ተግባሩ ያልገባን ኢትዮጵያን እንኖር ይሆን ስለዚህም በየክልላችን በየቀያችንና በየቤታችን መጥቶ ያደባባዩን በጀሮ እንዲነግረንና ተግባሩ ምን እንደሆነ ለማየት ተራችንን እንጠብቅ ይሆን አፋጣኝ ተግባራዊ ፍርድና መልስ ከኢትዮጵያ ህዝብ እጠይቃለሁ እርስ በርስ በህዝብ መካከል የሚካሄድ የትጥቅ ትግል ውጅንብርና የስነንቦና ወረራ ከባዕዳን ወረራ የበለጠው ስብስብና አስቸጋሪ ነው ዛሬ የገጠመን ይሄ ነው የሚያሳዝነው የሚያንገበግበውና የወቅቱ አጀንዳ ይህንን አኩሪና አመርቂ የድል ሂደት ሳንደመድመው የትግራይ ህዝብ አረብ ወይም ተገንጣይ ሊሆን አይችልም ከነዚህም ጋራ አይተባበርም ምንም የሚያሳስባችሁ ነገር የለም እየተባለ በሻቢያ መሪነትና አደራጅነት በኢሰፓኮ እና በኢሰፓ ጥላነት ወያኔ ባጭር ጊዜ ውስጥ መቀፍቀፉ ነው የሻቢያ ከመቃብር ማንሰራራትና ዛሬ በሁለቱ ቁንጅት የመገንጠልና የማስገንጠል በአጠቃላይ ኢትዮጵያን የመበተን ዘመቻ መስፋፋቱ ነው ዋናው ችግራችን ኢትዮጵያውያን ሁሉ በርግጥ የሀገራችንን አንድነትና ሰላም በጽኑ እንፈልጋለን ሰላም ተገኝቶ ሀገራችንን ለመገንባት ከፍተኛ ጉጉትና ምኞት አለን ይሄ አጠያቂ አይደለም ግን ይህንን ይቅርታ ይደረግልኝና ይህንን ሰላም እንዴት እንደምናገኝ አብዛኞቻችን አናውቅም ሀገራችንን የምንወድና በጎ የምንመኝላትና የምንጠቀምባት ሁላችንም እኩል ችግሯን አንካፈልም ለመስዋዕትነትም አንቀርብም የኢትዮጵያ ህዝብ ሆይ የኔ ታማኝነት ለኢትዮጵያ ህገ መንግስት ለሪፐብሊኩ ከሁሉም በላይ ለኢትዮጵያ ህዝብ ነው ከዚህ ውጪ በማንም በምንም ተጽኖ የምሰራ ሰው አይደለሁም ደህንነታችን በተመለከተ በዘይት ሀብታቸው ዛሬ የሚመጻደቁና የሚመኩ እንደ ኢራክና እንደ ሊቢያ ካሉት አገሮች የተካከለ ወይም የተሻለ በዚሁ ችግርና ሁኔታ ውስጥ በኢንዱስትሪ በተለይም በሚሊተሪ ቴክኖሎጂ
ኢትዮጵያ በግሯ ለማቆም ያለን ፕሮጀክትና ውጥን በጥቂቶቹ የሥራይታችን አባሎችና ሰላማዊ ጉኖችም ይታወቃል። ብዙ እቅድ ነበረን ለማድረግም እንደሚቻለን አምናለሁ። አሁን በተለይ የተያዘው ርብርብ እነኚህን ሁሉ ለመቅጨት እና ለማውደም ነው። መራመድ አልተቻለም። የኢትዮጵያ ሕዝብና የአንድነት ኃይሎች በዚህ ትውልድ ዘመን ኢትዮጵያን ለጣቶቹ አሳልፈው እንደማይሰጧት ተስፋ አድርጋለሁ። ስላዳመጣችሁኝ አመሰግናለሁ።